አድማጮቻችን የለተ አርብ የሬዲዮ ዝግጅታችን እየተከታተላችሁ ነው። አብራችሁን ቆዩ። ከአትላንት በስቲያ ለ40 የሚጠጉ ምሁራን ከዚህ ወደ ጠቅላይ ሚኒስትሩ ግልጽ ደብዳቤ ጽፈው ነበር። በዚህ ጉዳይ ላይ ውይይት አድርገን ነበር ከሁለት ኢትዮጵያውያን ምሁራን ጋር። ዛሬ ደግሞ ጠቅላይ ሚኒስትሩ የአዲስ አበባ ጉዳይ ከለት ወደ ለታነጋጋሪ እየሆነ መጥቷል። በከተማ ውስጥ እየተነሳ ያለው የይግባኛ ጥያቄ ለምትስና ለንትርክ ምክንያት እየሆነ ነው። የአዲስ አበባ ህዝብ ከተማውን የሚያስተዳድር ህጋዊ አካል መርጦ እንዳላስቀመጠ ደጋግሞ እየተናገረ ይገኛል። በዚህም የተነሳ የከተማ ውስጥ አሁን ባለው የከተማ አስተዳደር እምነት ስሞት በመጀመሪያ የአዲስ አበባ ነዋሪ ጥቅምና ፍላጎት ለማስጠበቅ አቅም የለውም ብሎ ይተቻል። ስለሆነም የተለያዩ የአዲስ አበባ ነዋሪዎች የአዲስ አበባን ጉዳይ የአዲስ አበባ ህዝብ ሊወስንበት ይገባል፣ የራሱን አስተዳደር መርጦ በህጋዊነት ማስቀመጥ አለበት በሚል ሰላማዊ እንቅስቃሴ በማድረግ ላይ ይገኛሉ። በሰባኑ ተከራካሪውና በጋዜጠኛ እስክንድር ነጋና በሌሎች የሚመራው የአዲስ አበባ ባላድራ ምክር ቤት ባልደራስ በአስር ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች የአደራጁን ጥያቄ ተቀብለው በሰላማዊ መንገድ በመንቀሳቀስ ላይ ይገኛሉ። ይህ በሆነበት የአዲስ አበባ አስተዳደር ምክር ቤት በትናንትናው ምላሹን እንዴት አገኙት? በመግለጫውም የእነ እስክንድርን እንቅስቃሴ ለመግታትና ለማስፈራት የተደረገ እንደሆነ በርካቶች እየገለጹ እየተወያዩበት ይገኛሉ። የከተማ አስተዳደር ምክር ቤትም በአዲስ አበባ በርካታ ችግሮች ሲፈጠሩ አንድም መግለጫ ለማውጣት ያልደፈረ ዛሬ ለምን የሚል ጥያቄ ይነሳል። አንዳንድ ወገኖች ይህ መግለጫ የከተማ አስተዳደርና ምክትል ከንቲባ ታከለ ኡማ የተቀባይነት ጽሑፍ ስለገጠማቸው ይህንን ለመከላከል የተደረገ ሩጫ ነው ሲሉም መግለጫውን ያብራሩታል። መግለጫውን በሚመለከት የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋን አግኝቼ ነበረ። ወደዚያ አልፋለሁ። ያነሳችሁት ጥያቄ ወይም ደግሞ በእስክንድር በሚመለከት ጫና እንዳይደርስበት የሚል ነው። አጠቃላይ ነገሩ የእስክንድርን ጉዳይ የመለሱት ምላሽ በቂ ነው ብላችሁ ታምናላችሁ? እንግዲህ ለጊዜው ለእኛ ያህል በቂ ነው። ነገር ግን እስክንድርን በቀጥታ እንደሚያነጋግሩት ሰምቻለሁ። በቅድሚያ ከልብ አመሰግናለሁ። ጥያቄውን ጥያቄዎቹ ይመስላል እሳቸውም ደግሞ እንግዲህ የአዲስ አበባ ከተማ አስተዳደር ምክር ቤት መግለጫውን አልተቀበለም። በቅድሚያ መግለጫውን እንዴት አያችሁ? ምናልባት እስክንድር ያነሳው ጥያቄ ምናልባት እሳቸውን በግል የሚመለከት ሳይሆን የአዲስ አበባን ጉዳይ በሚመለከት ነውና፣ ጠቅላይ ሚኒስትሩ ግን የተናገሩት ያቋቋመውን ድርጅት ተንተርሰው ጦርነት እናነሳለን ነው ያሉትና ያንን ቋንቋ በተገቢው ቋንቋ አሻሽለውት መልሰውላችኋል? ምላሹ በዛ አንጻር ታዩታላችሁ? ተገመግሙታላችሁ? በዛ አንጻር አይደለም እናሁን እንዳልኩት በሚቀጥለው በቀጥታ እስክንድር እንግዲህ በመግለጫው ብዙዎች እየተነጋገሩበት ያለበት ሁኔታ ታያልና፣ መግለጫው በቀጥታ እናንተን አይናገር እንጂ የእናንተ ስም አይጥቀስ እንጂ መግለጫው እናንተን ለማስደንገጥና እናንተን ለማስፈራራት ነው የሚሉ ነገሮች እየተነሱ ነው። ከዚህ አንጻር ትመለከቱታላችሁ እናንተ የመግለጫ ምናልባት እንደሚገናኙ በደብዳቤያቸው ላይ ገልጸዋልና፣ እናንተ ከዚህ በኋላ ባለው ጉዳይ ሁለቱ እንዲገናኙ የእናንተን ድርሻ ትወጣላችሁ? ውጤቱን ውስጥ ትከታተላላችሁ ማለት ነው? እንከታተላለን፣ ጀምረነዋል፣ እንከታተላለን። ደግሞ አቶ እስክንድርን ምንም ነገር አይነካውም ብለውናል። ምንም ነገር አይነካውም ማለት ዝም ካለ ማለት አይደለም። ዝም ካለ ማለት ሳይሆን የሚያቀርበውን ሀሳብ እያዳመጥን እንዲናገር እንፈቅድለታለን። እንግዲህ ከዚያ ቀጥሎ ያለው እሱን ደግፈው የሚወጡትና ደግሞ የሚቃወሙ ከተማው ላይ ቢገናኙ እሳትም ሊቀጣጠል ይችላል እኮ፣ ከተማው ሊቀጣጠል ይችላል። እና እንደዚህ ያለውን ማስወገዱ በንግግር ላይ ይመስለናል። እና በንግግር ላይ ነው ሁለቱን እንነጋገራለን ብለዋል። አሁን እኛ ጆሮአችንን አዘጋጅተን እየጠበቅን ነው ምን እንደተነጋገሩና ውጤቱ ምን እንደሆነ። በምስጢር አይደለም የሚነጋገሩት፣ በአደባባይ ነው የሚነጋገሩት። እንግዲህ የአዲስ አበባ አስተዳደር በመግለጫው ህጋዊነትን በሚመለከት ያነሳው ነገር አለ። አዲስ አበባ አስተዳደር ህጋዊ ነው የሚል አቋም ያንጸባረቁበት ሁኔታ አለና፣ ከዚህ አንጻር የከተማውን ህዝብ ይሁንታ ያገኘ አስተዳደር ነው ተብሎ መነገር የሚችል ነው? ፕሮፌሰር፣ ምናልባት የጠቅላይ ሚኒስትሩና የእስክንድር ንግግር መንስኤው አዲስ አበባ ጉዳይ ነውና እንደው የግሎን ሀሳብ ልውሰድ። እንደው አዲስ አበባን
በሚመለከት የሚነሱ አሁን ግርግሮች አሉና እርሱ አዲስ አበባ እንዴት ነው የሚገመግሙት እንዴት ነው የሚያዩት እንዴ የርሶን ሐሳብ ልሰድ ብዬ ነው የኔ ሐሳብ አንድ ከተማ የኖሮቷ ንብረት ነች ነች እንጂ የገሌ የምትባል አይደለም አሰላ በሰላው ውስጥ የሚኖሩ ሰዎች የሚኖሩ ባለቤትነት ያላቸው በየቦታው ለቀምትም እንደዚህ ነው መቀሌም እንደዚህ ነው በተለይ አዲስ አበባ ላይ ለምን እንደዚህ እንዳተቆሩ አይገባኝም ዋናው እኮ ነገሩ የተበላሸው ሀገሪቷን ይሄ የነገሌ ነው ይሄኛው የነገሌ ነው የተባለ ጊዜ ነው እና ያንን ህግ ይዘው በሚሄዱበት ጊዜ ነው ነገሩ ሁሉ የተበላሸው የአዲስ አበባ ያለችበት አካባቢ ኦሮሞች የሚኖሩበት ለኦሮሞች በተሰጠው መሬት ላይ ነው በመገጫው የሚነሳው ይሄ ስለሆነ ነው አስተዳደሩ የተቃወማችሁበት ሁኔታ አለ ከዚህ በፊት በስብሰባችሁ ላይ ያነሳችሁት ነገር አለ ይባላል አንዳንድ የማይመች ለገንቢዎች የማይመች ድንጋይ አለ ያንን ይዞ እንዴት እናድርገው የስጋና አስገባው ከማለት ወዲያው ተስማሚ ድንጋይ ማምጣት ነው እናነሱ መሆን የተቸገሩት ለኦሮሚያ ተፈቷል ይሄ በዚያ ውስጥ ያሉ ሰዎች እንዴት ይሆኑ አዲስ ነገር አይደለም እኮ ከተማ በርሊን አለ ኒውዮርክ አለ ለንደን አለ ምንድን ነው ግንኙነታቸው ከአካባቢው ህዝብ ጋር ግንኙነታቸው ምንድን ነው ይሄ ከአዲስ አበባ የተለየ ነገር አይደለም በአካባቢ ያሉ እኮ ቁሻሻ ምናምን ይወድቅባቸዋል ተባለ ሌላውም ከተሞች እኮ እንደዚህ ቁሻሻ ምናምን ከከተማው ይወድቃል ነገር ግን ደግሞ በዚያ አካባቢ ያሉ ቤቱን ያህል እንደሚጠቀሙ እዚያ ከተማው እዚያ በመሆኑ ቤቱን ያህል እንደሚጠቀሙ መመልከት አለባቸው እቃቸውን የሚያወጡትን ምርታቸውን ከርሳቸው የሚያወጡት ምርታቸው ሁሉ አዲስ አበባ ለማምጣት ብዙ ርቀው መሄድ አያስፈልጋቸውም ወደ አጠገባቸው ነው ሩቅ ቦታ ያሉት እኮ ገበሬዎች በጣም ነው የሚቀኑባቸው አዲስ አበባ ድረስ ለማምጣትና ምርታቸውን እዚህ አዲስ አበባ ውስጥ ለመሸጥ የቱን ያህል መንገድ እንደሚጓጓዙ ምን ያህል እንደሚያወጡ ያውቁታል እና ብዙ ምርታቸው እዚያ ተበላሽቶባቸው ነው የሚቀረው በአዲስ አበባ አካባቢ ያሉ ግን በአጠገባቸው ያለው ለአዲስ አበባ ለማቅረብ አይቸገሩ ደግሞም አዲስ አበባ የምትሰጠው አገልግሎት ሌላው ሁሉ አጠገባቸው ስለሆነ የሚጠቀሙ ናቸው እና ልክ አዲስ አበባ አጠገባቸው ስለተቋቋመች በአካባቢ ያሉት ተጎዱ ማለት ተሰምቶም አይታወቅ አነጋገር ነው እና ይሄ መስተካከል አለበት ሁለተኛም ደግሞ አሁን እንደምንሰማው ለሚቀጥለው ምርጫ እንዲመች የከተማውን ዴሞግራፊ የህዝቡን ስብጥር ለማሻሻል እየተሯሯጡ ነው ይባላል ከዚያም ውስጥ አንዱ ምንድን ነው ለአንድ ሰው ከሩቅ ቦታ ያሉትን እያመጡ እዚያ ማስረ ለአንድ ሰው ሁለት አይነት መታወቂያ ወረቀት መስጠት ይሄ እንግዲህ በምርጫ ጊዜ በምርጫ ላይ ያለንን ተስፋ ቀደም ብሎ ያስቆርጠናል ምክንያቱም አዲስ አበባ ላይ ለአንድ ሰው ሁለት መታወቂያ ተሰጥቶ ሁለቴ እንዲመርጥ ከተደረገ በሞላ ኦሮሚያ ላይ ይኸው ይፈጸማል ማለት ነው እያንዳንዱ ኦሮሞ ሁለት መታወቂያ አይሰጠውም ወይ ብለን ለመጠየቅ እንችላለን ማን ይከለክላል ገዢዎቹ ራሳቸው አላማቸው ከሆነ ለማሸነፍ ከሆነ ዶክተር አብይ የሰጠንን ንጹህ ምርጫ ይደረጋል የተባለው ተስፋ የሚያስቆርጥ ሁኔታ ነው የተፈጠረው ይህ አሁኑኑ ዶክተር አብይ አሁኑኑ ይህንን ማቆም ያስፈልጋቸዋል ምናልባት ደብዳቤው ላይ ካሉት ደግሞ የተወሰኑ ሀሳቦች ላንሳ የተፈናቀሉ ዜጎችን በሚመለከት ምላሽ ሰጥተዋቸዋል እና ወደ 1 ሚሊዮን ያህል የሚጠጉ ወደ ቀድሞ ቦታ መመለሱንም ይጠቅሳሉ አሁን ካለው ነባራዊ አንጻር በርካታ የተፈናቀሉ ዜጎች አሉና አጥጋቢ ምላሽ ነው በተፈናቀሉ ዜጎች ላይ አሁንስ ያለው ሁኔታ ሲገመግሙት እንዴት አይውታል ይሄንን እንግዲህ እስክንድር መግለጫውን በሚመለከት ይሄን ያህል ካነሳህልኝ በቀጣይ የምታደርጓቸው እንቅስቃሴዎች እንዳሉ በማህበራዊ ሚዲያዎች ላይ እየተመለከተን ነውና ቀጣይ እንቅስቃሴያችሁ ምን ይመስላል ከዚህ አንጻር ምናልባት ይሄን እንቅስቃሴያችሁ ሊገታው ይችላል እንቅልፍ የሚያስነሳ ሁኔታ ላይ ነው ያለው በላያቸው ላይ የታቸው ሲናድና ድንኳን ውስጥ ቁጭ ብለው ሳሉ ድንኳኑንም ሲያነሱባቸው ዝናብ ሲወርድባቸው ማየት በጣም ያስፈቅቃል ዶክተር አብይ እንዲህ ያለውን ነገር መታገስ የሚችሉ ሰው አይደሉም እንደማቃቸውና መጽሐፋቸውን እንዳነበቡ እና ይሄ ላይ እንዴት እንደሆነ ሊገባኝ አልቻለም እና ከዚያ የምንሰማው ነው እንግዲህ የምንጠባበቀው መልስ መሰጠቱ አይቀርም አሁን ጋዜጠኞችም ለዚህ መልስ መሰጠቱ አይቀርም እንጠብቃለን ምናልባት
በመጨረሻ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወደ አንድ አመት ተጠግቷቸዋል። ባለፉት አንድ አመታት ባዩት በኢትዮጵያ ላይ ባዩት ነገር እንዴት ይገመግሙታል? አንድ አመት ሰዎች ተናግረውታል። ከሌሎች የተለየ ነገር አይደለም። ለውጥ ተደርጓል ተብሏል። እኔ ለውጥ አልተደረገም። የተደረገው ስርዓቱ ከአሁን በፊት ህገ መንግስቱ አይተከበረም ነበር። ያ የማንወደው ህገ መንግስት ማለት ነው። ያ የማንወደው ህገ መንግስት አልተከበረም ነበር። አሁን እንዲከበር ዶክተር አብይ እየጣሩ ነው። ያ እንዲከበር ማድረግ ለውጡን ያንን ከሆነ የምናየው እንደ ለውጥ ልንቆጥረው እንችላለን። እኛ ግን የምንፈልገው ለውጥ ህገ መንግስቱ ራሱ መለወጥ አለ። ምናልባት እስክንድር እንደው በመጨረሻም ህጋዊነትን በሚመለከት ማለት ነው። እናት እንግዲህ በአዲስ አበባ ከተማ ውስጥ በሁሉም ክፍለ ከተሞች ተመሳሳይነት ያላቸው አዲስ አበባን የነዋሪው ለማድረግ የሚደረግ እንቅስቃሴ ላይ እየተንቀሳቀሳችሁ ነው ያላችሁትና ህጋዊነትን በሚመለከት ከከተማ አስተዳደሩ ወይም ከፌዴራል መንግስት ለማግኘት ሙከራ የምታደርጉት ነገር አለ? አንድ ህዝብ ሆነ እንጂ ማለት ስለ ቋንቋ የሚናገሩ ሶሻል ስታዲስ በማህበረሰብ ጥናት የሚያደርጉ የቋንቋ አስተማሪዎች የሚመራመሩት ለመጽሐፍ ለመሸጥ ለምን ቋንቋ ብልንሰጠው ይሻላል ብለው ገበያ ለሚፈልጉ እንደዚህ ያለ ነው እንጂ ለመንግስት አስተዳደር እሱ ቦታ የለውም። በተለይ አሁን እኔ በምኖርበት ከተማ ውስጥ ብዙ ብዙ ቋንቋዎች የሚናገሩ ወይናቸው ያሉበት ኒውዮርክ ውስጥ ወዲያዋና ወደ ክፍል እዚህ ያለው በራሻ ይናገራል፣ ያኛው በቻይኒዝ ይናገራል፣ እዚያ ደግሞ ሌላው ስብስብ በጀርመንኛ ይናገራል። ነገር ግን እርስ በርሳችን በምንነጋገርበት ጊዜ በሀገሩ ቋንቋ ነው የምንነጋገረውና ይሄ ምንም አይነት ችግር አልፈጠረም። ሌላው ሀገር እኛ እዚያ ላይ እንዴት አድርገን ተሰክተን እንደቀረን የሚያስገርም ነገር ነው። እሱ መቆም አለበት። ለውጥ ተደርጓል ከተባለ ከወያኔ አገዛዝ ወደ ኦነግ አገዛዝ እንሻገር ማለት አይደለም። ይህንን ማስታወስ ያስፈልገናል። ሁላችንም ደግሞ መቼም ጠቅላይ ሚኒስትሩ ሁለቱም ቦታ ሊሆንበኩል የኦሮሞ ድርጅት መሪ፣ በአንድ በኩል ደግሞ የኢትዮጵያ መሪ መሆን አይችሉም። ከሁለት አንዱን መምረጥና አንዱን ለሌላ መስጠት ይኖርባቸዋል። በዚህ ሁኔታ ነው የማየው። ፕሮፌሰር ጌታቸው ኃይሌ መስመር ላይ ተገኝተው ይህንን ትልቅ ሀሳብ ስላካፈሉን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ተናገርልኝ።